በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታዬ መድኃኒቴ ኢየሱስ ክርስቶስን አጋዥ ረዳት አድርጌ በመስከረም ወር የሚነበብ የሊቀ መላእክቱ የቅዱስ ሚካኤልን ድርሳን ማንበብ እንጀምራለን። አሜን። በስም በአካል በግብር ሶስት ሲሆኑ በባህሪ በህልውና ግን አንድ አምላክ በማለት በአብ በወልድ በመንፈስ ቅዱስ ስም አምነን መስከረም በባተ በ12 ቀን የሚነበብ ክቡር የሚሆን የቅዱስ ሚካኤልን ድርሳን እንናገራለን። ጸሎቱ በረከቱ ከሁላችን ጋር ለዘላለም ይኑር አሜን። እግዚአብሔር ከእኔ በቀር ሌላ አምላክ አታምልኩ አይኑራችሁ ይላል። ሰማይና ምድር በትእዛዜ ጸንቶ ይኖራሉ፣ ፍጥረታትም ሁሉ በእኔ የተፈጠሩ ናቸውና። ከእኔ አምልኮት ተላልፋችሁ ተራራውን፣ ኮረብታውን፣ እንጨቱን፣ ባህሩን፣ ወንዙን ብታመልኩ እነርሱ ሊያድኗችሁ አይችሉም። የህሊና ንቃት የአእምሮ እውቀት የላቸውምና ምናልባት በማዕተብ ቢይዛችሁ ከእጅ የምታመልጡበት ቀዳዳ የምትሸሸጉበት ጓዳ አይኖራችሁም። ልዩ ልዩ አማልክትን የሚያመልክ ንጉሥ የሆነውን አልሰማችሁምን? ከዕለታት በአንድ ቀን የሚያመልካቸው አማልክቱ እነሆ የምትሞትበት ቀን ስለደረሰ እስከ 8 ቀን ድረስ ትሞታለህ። ነገር ግን በውስጡ ትሰወርበት ዘንድ አናጺዎች ጥራና ሳጥን አሰራ አሉት። በዚያኑ ጊዜ ሰራተኞችን በአስቸኳይ አስጠርቶ በአፋጣኝ ሳጥኑን አሰራ፣ ንጉሥ ነውና። ከዚያም በዚያች ዕለት መልአከ ሞት እንዳያገኘው በሳጥን ውስጥ ገብቶ ከባህር ገባ። መልአከ ሞትም መጥቶ ፈልጎ አጣው። ባጣውም ጊዜ እኔ ሳላገኘሁትም ብሎ ወደ እግዚአብሔር አመለከተ። እግዚአብሔርም ያችን ባህር በማዕቴ እንዳላጠፋሽ እንዳላደርቅሽ ያንን ባለጸጋ ሳወጡ ተሽጭ ብሎ ቢዝትባት አምዘግዝጋ ከዳርቻዋ ጣለችው፣ እንደ ድንጋይም ወረወረችው። ያ መልአከ ሞት አግኝቶት ለዘላለሙ የመውጣት ተስፋ የሌለበት ወደ ገሃነመ እሳት አንቆ ወሰደው። እናንተም ከእኔ በቀር ሌላ አምላክ ብታመልኩ የእሱ እድል ገጥማችኋል። ደስታችሁ ይፈጸማል፣ ስጋችሁም እንደ ሰም ይቀልጣል። በእውነትም እግዚአብሔር ታላቅና ግሩም ገናና ንጉሥ ስለሆነ ከመጀመሪያ እስከ መጨረሻው ባሕርየ መለኮቱን መርምሮ አኗኗሩ ፈጽሞ ሊደርስበት የሚችል የለም። በማኅፀኗ የተሸከመችው እመቤታችን ማርያም ስንኳ አይቼዋለሁ፣ ግን ባሕርየውን መርምሬ ለማግኘት አልቻልኩም አለች። በደመና አምድ የተነጋገረው ሙሴም ማየት አይቼዋለሁ፣ ዳሩ ግን ለመረዳት ተሳለኝ። በውሃ ያጠመቀው ዮሐንስም አየሁት፣ መርምሮ ለመረዳት ግን የማይቻል ነው። ኢሳያስም ኪሩቤል የተሸከሙትን የእሳት መንበር አየሁ፣ 24ቱን ካህናተ ሰማያት ለማቋረጥ ያጥሩት ነበር፣ ተመራምሬ ልደርስበት ግን አልቻልኩም አለ። ቃሉን የሚቀበሉና መልሱንም የሚያቀርቡ እኒህ ሊቃውንት በእውነት የአብ ባለሟሎች ናቸው። ለዘላለሙ መንበራዊ ሰማያዊ ከሚባል ክርስቶስ ዙፋን ፊት ሳይለዩ በፍጹም ደስታ ከእሱ ጋር ይኖራሉ። ከእጃቸው ማጠንት አይለይም፣ ከአፋቸው ምስጋና አያቋርጥም። ሁልጊዜ በየሰዓቱ ዕጣንን ያሳርጋሉ እንጂ እሱ ፍጹም ዋጋቸውን ይከፍላቸዋል። እናንተም መታሰቢያቸውን ብታደርጉ ማጠንታቸውን በሚያሳርጉ ጊዜ ያስቧችኋል። ከአብ ከወልድ ከመንፈስ ቅዱስም ጋር ደስ ተሰኝቶ የሚያስደስት ማን ነው? የሹመትን ዋጋ አስራት በማድረግ የሚሰጥ ማን ነው? በየነጋውስ ክብርን መንግስትን ለዘላለሙ የሚቸር የሚለግስ ማን ነው? ስለ እናንተ የለመኑትን ይሰጣቸዋል እንጂ አያሳፍራቸውም። የነገሩትን የሚፈጽምላቸዋል እንጂ ቸል አይላቸውም። በስማቸው የተማመናችሁ እናንተ የክርስቲያን ወገኖች ሆይ ወደ እግዚአብሔር መንግስት ገባላችሁ፣ በሰማይ መኖሪያ ይሆናችኋል። በሰማይ መኖሪያ የሆናችሁ ዘንድ ሚካኤልና ገብርኤል እንዲሁም 24ቱ ካህናተ ሰማያት ሱራፌል፣ 40ቱ እንስሳት ኪሩቤል አደራ ተቀብለው ያዘጋጁላችሁን ርስተ መንግስተ ሰማያት ከቅዱሳን ጋር ትወርሳላችሁ። ስለዚህም እግዚአብሔር ሚካኤልና ገብርኤልን 24ቱ ካህናተ ሰማያትን ሱራፌልና 40ቱ እንስሳት ኪሩቤልን ፈጽማችሁ አክብሯቸው። በእኔ ዘንድ እንደ እነርሱ የከበረ የለምና መታሰቢያቸውን አድርጉ፣ በዓላቸውንም አክብሩ። በችግራችሁ ጊዜ ፈጥነው ይደርሱላችሁ ዘንድ በስማቸው መስዋዕትን ዕጣንን አሳርጉ ሲል ተናገረ። በሚካኤልና በገብርኤል እንዲሁም በ24ቱ ካህናተ ሰማያት ሱራፌል በ40ቱ እንስሳት ኪሩቤል ስም ከእኔ ዘንድ በቀረባችሁ ጊዜ ዋጋችሁን እንደማታጡ ተስፋ ይኑራችሁ። በሰማይ የሕይወት እንጀራ ትበሉ ዘንድ ከእንጀራችሁ ከፍላችሁ ለተራበ አብሉ። የሕይወት መጠጥ ትጠጡ ዘንድ ከምትጠጡት ቀንሳችሁ ለተጠሙ አጠጡ። የማያልቅ የማይቀደድ የክብር ልብስ በሰማይ ትለብሱ ዘንድ ለተራቆት አልብሱ።
የህይወት መብልን ትጠግቡ ዘንድ በልቶ ላልጠገቡት አጥግቧቸው። ቢኖራችሁ ስጧቸው፣ ባይኖራችሁ ግን ስለ እነርሱ ዘኑላቸው፣ ካለበት ያድርሷችሁ በላቸው። በሚካኤልና በገብርኤል እንዲሁም በአራቱ ከአራት ሰማያት ሱራፌል በአርባቱ እንስሳት በኪሩቤል ስም እንደሰጣችሁ በእውነት ይቆጠርላችኋልና። እስከ ግማሽ እንጀራ የሚደርስ እና ቀዝቃዛ ውሃን እንኳ ለራቦና ለተጠማ ብትሰጡ ዋጋችሁን አታጡም። እነሱ ስለ እናንተ ቸል አይሉም። ስማችሁን በሰማያት ባለ የህይወት መጽሐፍ ጽፈው እግዚአብሔር ለወዳጆቹ ባዘጋጀው እጅግ በተጌጠና በተንቆጠቆጠ የወርቅ መዝገብ ጠረጴዛ ያስቀምጡታል። ስጡ ይሰጣችኋል ተብሎ በወንጌል የተነገረውን አልሰማችሁምን? እንዲሁም በምድር ያላበደረ በሰማይ የሚያበድረው የለም፣ በምድር ርኅራኄ ያላደረገ በሰማይ የሚራራለት አያገኝም። በዚህ ዓለም ማደሪያ ሰጥቶ እንግዳውን ያልተቀበለ በዚያች በፍርድ ቀን የሚያሳድረው አይኖርም። በምድር ንስሐ ካልገባ በሰማይ ንስሐ የለም ሲል የመጽሐፍ ቃል ነግሯችሁ የለምን? እንግዲህ በስንፍና ነፍሱን ያጠፋ ወዮለት፣ ወዮት አለበት። በዚህ ዓለም በሕይወተ ሥጋ ሳለ ይቅርታ ካላደረገ በጎ ሥራ ካልሠራ ምን ይጠቅመዋል? ምን ይረበዋል? የሚሞትበትን ቀን አያውቅም። ገንዘቡም ከእርሱ ጋር አብሮት አይሄድም። ነፍሱም ድንገት ተመንጥቃ ትለየውና መላእክት በሐፃ እሳት እየነደፉ በመፍራትና በመንቀጥቀጥ በሰማያዊ ንጉሥ ቅድመ እግዚአብሔር ደርሳ ራቁቷን ትቆማለች። ይህቺ ምድራዊት ዓለም ሳታዋርደን ሳታስንቀን በፊት እኛ እናዋርዳት እናሳጣት። ከእሷ ተፈጥረን ሁላችን ወደ እሷ ተመልሰን እንሄዳለንና ኃላፊ ጠፊ ስለሆነችው የተናቀች ሰነፍ ናት። እንደ ተውሶ ልብስን ፈጥና ታረጃለች፣ እንደ ጥላም ታልፋለች። በዚህ ዓለም የተደሰታችሁበት ሁሉ ከንቱ ነው፣ ቋሚነት የለውም። መግቢያችንና ማደሪያችን በዚያ ነውና እስከ ዘላለሙ ድረስ። ወንድሞቼ ሆይ ያቺ የመከራ ቀን ከመድረሱ አስቀድሞ ስለ ራሳችሁ አልቅሱ። ወዳጆች እስኪ ልብ አድርጋችሁ አስተውሉ። የቀደሙ አባቶቻችን ነገስታት፣ መኳንንት፣ መሳፍንት፣ የተከበሩ ሽማግሌዎችን፣ ሕፃናትና ዋጋው ብዙ የሆነ ነጭ ሐር የለበሱ በወርቅና በብር ጌጥ የተንቆጠቆጡ የሴቱ ዘዝርቶች ሁሉ ወዴት አሉ? እናንተም እንደነሱ ትሞታላችሁ። የዚህን ዓለም ሀብትና ንብረት ትታችሁ ትሄዳላችሁ። ወዳጆች ሆይ ኃላፊ ጠፊ የሚሆን የዚህን ዓለም ሀብት ከመውደዳችሁ በስተቀር እስከ ዛሬ አላስተዋላችሁምና። ወንድሞች ሆይ እናንተስ ገሃነማዊ ፍርድ ያለበትን ሰማያዊ ሞት ፍሩ እንጂ የዚህን ዓለም ሞት አትፍሩ። አሁንም ቢኖራችሁ ብዙ ስጡ፣ ባይኖራችሁ ግን በቅዱስ ሚካኤልና በቅዱስ ገብርኤል ስም በሚቻላችሁ መጠን ስጡ። በጊዜ ሞታችሁ ክብር፣ ጌትነት፣ የባህሩ የሚሆን በእግዚአብሔር ፊት ምስክር ይሆኑላችኋልና ለዘላለሙ አሜን። የመላእክት አለቃ የሚሆን ቅዱስ ሚካኤል ፋሲለደስን ብርሃናውያን በሆኑ ክንፎቹ ተሸክሞ ከደረሰበት አደጋ እንደጠበቀውና እንደረዳው የሚናገር የቅዱስ ሚካኤል ታምር ይህ ነው። ጸሎቱ በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ሰማዕት ለመሆን የሚጥር ሁልጊዜ በፍጹም ልቡና ነቅቶና ትርቶ የሚጸልይ ፋሲለደስ የተባለ ሰው ነበር። እነሆ የመላእክት አለቃ የሚሆን ቅዱስ ሚካኤልን በፍሱህ ገጽ በህልሙ ተገለጸለትና የክርስቶስ ባለሟል ፋሲለደስ ሆይ ቸር አለህን በማለት ደስ ይበልህ በኢየሩሳሌም ሰማያዊ ስምህ ተጽፏልና አለው። ፋሲለደስ ሆይ ደስ ይበልህ፣ ደስታ ይገባሃል፣ መጽዋትህ ከእግዚአብሔር ዙፋን ፊት ቀርቧልና። ፋሲለደስ ሆይ ደስ ይበልህ፣ ዛሬ በዚህ ዓለም እንደተከበርክ በኢየሩሳሌም ሰማያዊት ከከበሩ የከበርክ ትሆናለህና። ፋሲለደስ ሆይ ሰላምታ ይገባሃል፣ ስምህና የዘመዶችም ስም የምዕመናንም አንድነት ባለበት በሰማይ መቅደስ ተጽፏልና። ፋሲለደስ ሆይ ሰላምታ ይገባሃል፣ የሶስት ዓመት የሥራ ጊዜ የሚፈጀውን ያህል ሕንፃ ተሰርቶልሃልና። ፋሲለደስ ሆይ ሰላምታ ይገባሃል፣ የቤትንና የዮስጦስንም ቤት ቅጽሮቻቸውን ከፍ ከፍ አድርጓልና። ለልጆችህም እንደ ንጉሥ እንደ ዳዊት በሰማይ ለእያንዳንዳቸው ቤተ መንግሥት ተሰርቶላቸዋልና። ፋሲለደስ ሆይ ደስ ይበልህ፣ ኃጢአትን ለማሰረይ መስዋዕት ሆኖ በቀረበው በእግዚአብሔር ልጅ በግ ሀገር የከበሩ ድንጋዮችና በእንቁ ቤት ቢላ ተሰርቶልሃልና። ፋሲለደስ ሆይ አሁንም ታገስ፣ ከሕፃንነት ጀምሮ እስከ ዛሬ ድረስ ከአንተ ሳልለይ የምኖር እኔ የመላእክት አለቃ ቅዱስ ሚካኤል ነኝ። ከመከራ ሁሉ ያዳንኩ ዳግመኛም የእህትህ ልጅ ዮስጦስን ከፋር ሰዎች እጅ አውጥቼ ያዳንኩት እንዲሁም ልጅህ አውሳቢዮስ ጠላቶቹን ጨርሶ እስካጠፋቸው ድረስ የረዳሁት ያጽናሁት እኔ ነኝ። ዛሬ ጌታ ኢየሱስ ክርስቶስ ለማድረግ የሚገባ እንድታደርግና ለሚደርስብህ ሁሉ መቋቋም የምትችልበትን መንገድ ይገልጽልህ ዘንድ በክንፎቼ ይዤ እሱ ወዳለበት ወደ ሰማይ በታላቅ ክብር አሳድርግ ዘንድ መጥቻለሁ አለው።
ያን ጊዜ ፍርሃት ከሱ አራቀለትና ብርሃናውያን በሚሆኑ ክንፎቹ አቅፎ እስከ ሶስተኛ ሰማይ አሳርጎት መልአክ እግዚአብሔር ቅዱስ ሚካኤል፣ ቅዱስ ፋሲለደስ በክርስቶስ ፊት አቆመው። ዳግመኛ ብርሃናዊ በሚሆኑ ክንፍ ታቅፎ ወደ ሕይወት ምንጭ ከወሰደውና በአብ በወልድ በመንፈስ ቅዱስ ሶስት ጊዜ ካጠመቀው በኋላ ደጋጎች ጻድቃን ከሚኖርበት ቦታ አስገባው። ከዚያም በደረሰ ጊዜ በከበረ ድንጋይና በሰማያዊ እንቁ እንዲሁም በወርቅና በአልማዝ በተመሳሰለ የተሰራ አዳራሽ አየ። እኒህን ያማሩና የተዋቡ አዳራሾች 24ቱ ካህናተ ሰማያት ይዞሯቸዋል። በውስጣቸው ግን ሰው አልነበረም። ከእነዚህ አዳራሾች መካከል አንዱ በጣም ከፍተኛ ከመሆኑም በላይ ስለ ስራውና ክብሩ ይህ ነው ተብሎ ሊነገር የማይችል ነበር። ቅዱስ ፋሲለደስ የሚባየ ጊዜ ቅዱስ ሚካኤል ሆይ እኒህ ፍጹም ክብር ያላቸው በልዩ ልዩ ጌጥ የተዋቡ አዳራሾች ለማን የተዘጋጁ ናቸው? ይህስ ደግሞ ከአዳራሾች ሁሉ ብልጫ ያለው ለማን ይሆናል? በእውነት ይህ የተጌጠና የተዋበ አዳራሽ የሚሰጣቸው ሁሉ በጣም እድለኞች ናቸው። በሰማይ ካሉ አዳራሾች መካከል ከፍተኛ ብልጫ ያለው ቤት የተረከቡ ሁሉ ክብር ሊሰማቸው ይገባል። እሱ ፈጽሞ ያማረ የተወደደ ነው እና አለው። የመላእክት አለቃ የሚሆን ቅዱስ ሚካኤልን መልሶ የክርስቶስ ወዳጁ ፋሲለደስ ሆይ ከታላላቆቹ አዳራሾች የሚበልጥ ይህ አዳራሽ ለአንተ የተዘጋጀ ነው። የተቀሩት ግን ለዘመዶችና ለንጉሥ ልጅ ሊወስጦስ ናቸው አለው። ዳግመኛም ደጋግ አባቶች የሚኖሩበትን ተድላ ደስታ የሚያደርጉበትን አሳይ ዘንድ እና ተከተለኝ አለው። ከዚያም አብርሃምን፣ ይስሐቅን፣ ያዕቆብን አሳየውና እነሱም ወንድማችን ወዳጃችን ሆይ አመጣጥህ መልካም ነው፣ ጽና እንጂ አትፍራ፣ በምትሰራው ስራ ሁሉ እግዚአብሔር አይለይህ አሉት። ከዚህም በኋላ መድኃኒታችን ኢየሱስ ክርስቶስ ቅዱስ ፋሲለደስን ብርሃናውያን በሚሆኑ ክንፎቹ አቅፎ ወደ ቤቱ ይመልሰው ዘንድ ቅዱስ ሚካኤልን አዘዘው። ከዚያም በክንፉ አቅፎ ወደ ቤቱ ባገባው ጊዜ ሰውነቱ ሁሉ እንደ ፀሐይ አበራ፣ መዓዛውም እንደ መልካም ሽቱ ጣፈጠ። ቅዱስ ሚካኤልም በቅዱስ ፋሲለደስ ላይ ኃይልንና ብርታትን አሳድሮበት ሰላም ለአንተ ይሁን ብሎት በታላቅ ክብር ወደ ሰማይ አረገ። የመላእክት አለቃ የቅዱስ ሚካኤል ልመናው አማላጅነቱ ለሁላችን ይደረግልን እስከ ዘላለሙ አሜን። በስም በአካል በግብር ሶስት ብለን በባህሪ በህሉና በአገዛዝ በስልጣን አንድ አምላክ ብለን በማመን በአብ በወልድ በመንፈስ ቅዱስ ማምነን መስከረም በባተ በ12 ቀን የቅዱስ ሚካኤል በዓል እንደሆነ እንናገራለን። ክብር ምስጋና ይገባውና በዚህ ችለት እግዚአብሔር ከተጣለው በኋላ ይቅር እንዳለውና ምሕረት እንዳደረገለት ወደ አሞጽ ልጅ ወደ ኢሳያስ ልኮታልና ይቅርታ አድርጎለት 28 ዓመት ከተቀመጠ በኋላ ወደ ንጉሥ ወደ ሕዝቅያስ ሄዶ እግዚአብሔር ከደዌው እንደፈወሰውና ሚስት አግብቶ ነቢዩ ምናሴን እስከሚወልድ ድረስ 15 ዓመት እንደተጨመረለት ይነግረው ዘንድ አዘዘው። ስለዚህ አባቶቻችን የቤተ ክርስቲያን ሊቃውንት የቅዱስ ሚካኤል በዓል በየወሩና ክብርና መታሰቢያ እናደርግ ዘንድ አዘዙን። የመላእክት ሁሉ አለቃ የሚሆን የቅዱስ ሚካኤል ጸሎቱና በረከቱ ልመናውና አማላጅነቱ ለዘላለም ከእኛ ጋር ይኑር አሜን። በፈጣሪ ፊት ከአእላፍ መላእክት መቆሚያ እጅግ ከፍታ ላላት የማዕረግ መቆሚያ ቦታ ሰላም ላለው ተፈጥሮ ከነፋስ እንጂ ከስጋ አይደለ ቅዱስ ሚካኤል ሆይ በክፋት ባህር ማዕበል እየተንገላቱ የሚጨነቁትንና በበረሃው ድግም ሲቀይት በፍጹም ረድኤት ደርስ የምታድናቸው አንተ ነህ። ስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስጨረሰ ለሉል እግዚአብሔር ፍጹም ክብር ምስጋና ይግባው። አምላክ ቅዱስ ሚካኤል ሆይ አገራችን ኢትዮጵያን ጽኑ ሰላም አድርግልን። ዳሯን ሰዓት መሀሏን ገነት አድርግልን። ሰላም፣ ፍቅር፣ አንድነት ስጠን። ቸርነት ፍጽማት ጎብኝ። የኢትዮጵያ ትንሣኤ ያሳየን። ከደጉ ዘመን አሻገ ከሚመጣው ከሚሰማው ከሚፈራው ሁሉ በምሕረት በቸርነት አውጣን። አውጣኝ አውጣቸው። የምሕረት የቸርነትህን ስራ ስራልን። ስለ ቅዱስ ሚካኤል ብለህ ቸርነት ስራ እንስራለን። አቡነ ዘበሰማይ ትትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮሐንስ ለነ አበሳነ ወጌጋየነ ከመ ንሕነኒ ንድግ ለዘ አበሳ ለነ ኢታብአነ ጊዜ ውስተ መንሱታን ለአድኅነነ ወባህላነ እምኩሉ ቅዱስ በዚያች ዕለት መንግሥተ ስብሐት ለዓለም ዓለም። በሰላመ ቅዱስ ገብርኤል መልአክ ወእግዝእትነ ይማረን። ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እመእግዚአብሔር ጸባዖት ሰላም ለኪ ብርክት አንቲ እምንስት ወብሩክ ፍሬ ከርሥኪ ተፈሥሒ ፍስሕት ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸሊሃ በፍቅረ ወልድኪ ኢየሱስ ክርስቶስ ከመ ይሥረይ ለነ ኃጣውኢነ አሜን።
መንግሥተ ሥላሴ ዘላለም ናት።